ስናበል አስናገናዬ ዮሃ አስናበል ዮሃ አስናገናዬ። ተመልካቾቻችን ቀደም እንዳወራናችሁ ከማሩ ጨርሰን አሁን ደግሞ ቆጮ ለመፋቅ መተናል ማለት ነው። ቆጮ መፋቅ ከማር ሌላ ያካባቢ የሚታወቅበት ሌላ ነገራቸው ነው ማለት ነው። ስለዚህ በዛ መሰረት ያካባቢው ሰዎች እኛን እየተበቁን ነው ያስተምሩናል ያሳዩናል። እናንተም ደግሞ አብራችሁ ታያላችሁ ማለት ነው። እናንተ ግን ዝግጁ ናችሁ? አዎ እንዴ ለመፋቅ? አዎ እዚህ ላይ ማታኛለሽ እዚህ ላይ ማታኛለሽ እሱ ቆማ ያይና አያ ያበረታታል። ጎበዝ ሚሉ ጎበዝ ገኝ ይያለ ትፈቃለ? እሺ በቃ አሁን በቃ ተስፋ ታያለሽ ለሰን ትፈቃለ ደስ ይላል። ያው እንዳልኳችሁ እየገባን ነው ማለት ነው። እናንተ ማብራችሁን ትገባላችሁ። በድጋሜ እንኳን አደረሳችሁ መልካም በዓል ገናን ቆንጆ ያረግን ያሳየናችሁ ብለን ገምታለን አይደል? እናናችሁ እንደሆነ በገና በደም በሰፊው ወደ መፋቁ ሰላም ናችሁ? ለቆጮ መፋቅ ትንሽ እንደምንማር ሰምተን ነበረ። እሱም ስለጠበቁን በመጀመሪያ በዝጌር ስጥልኝ መልካም ገና እንኳን አደረሶት። ከዛ ሌላ ደግሞ ስሞትን መጀመሪያ ቢነግሩን። መቃን ከሰነኝኝ በገነጋዳን ያና ገኖ ከነጌሰኒ በጋድ አወለገሬ መቃን ከሰነኝኝ ስንኝ መቃንኮ አደበሩ ስሜ ያበሩ ይባላለው። አብሬን እናንተንም ሁላችንም እንኳን በሰላም አደረስን። አሜን። እኔ ሚሉ እባላለሁ። እኔ ገነት። እኔ ደግሞ ቢኒያም እባላለሁ። ሰብስብ ብለን ዛሬ የመጣ ነው እንደው እናንተም ባህላችሁ ስለሆነ እንዴት ነው የሚሰራው ለማየት ነው። ለታዳሚዎቻችንም ደግሞ ምን እንደሚመስል በዚህ በበዓል ቀን ልናሳይ ፈልገን የመጣ ነው። እሺ ስለዚህ እኔናችሁ ባህል ሞክራለን። ከዛ በፊት ግን ያሳዩን እንዴት እንደሚደረግ። አዎ ቢኒያም እንግዲህ ሞራል ትሰጠናለህ። እሰራለሁ እኔም። ይቻላል? ወንድ ይፈቃል እንዴ? አይፈቅም? ለዛሬ አይፈቅም? ለወንድ የምፈቀደው ይተክላል፣ ይቆርጣል እንትን ያረጋል፣ ይቆርጣል እንጂ አይሰራም አይፈቅድም። ወደዛም ጥያቄ አላልኳችሁ እንደዚህ ስላችሁ አይደለም። በጣም አሪፍ። ስለዚህ በቃ በማስረዳት እንጀምርና ምን እንደሆነ እናየውና ከዛላ ደግሞ እኛ ምን ሞክራለን። ኩኒ ሁኖ አስራ እንኩን አስራ ባ ይሄ ይቆፈራልና በባልድ ወደዛ ጉድጓድ ተቆፍሯል፣ እዛ ይቀበራል። ይሄ ገማ ይባላል። ይሄ ደግሞ አምቾ ይባላል። ከዚህ ወደ ላይ ያለ ገማው ጉድጓድ ውስጥ የቀረ ነው፣ ተቆፍሮ የሚወጣ ነው። ይሄ ደግሞ አምቾ ይባላል። ከተቆረጠ ወዲህ እሱም ተቀጥቅጠው ወደ ጉድጓድ ይገባል። ያኛ ደግሞ ይፋቃል። ተፋቆ ደግሞ እሱም ወደ ጉድጓድ ይገባል። ሁሉም ወደዛ ነው የሚሄደው። ስሙ ግን ያኛው ዱጋ፣ ይሄኛው አምቾ፣ ይሄኛው ገማ ይባላል። እኒ ሰቹ በነም እኒ ከነኬ ሳሞ አስኬ ሳሞ በኩኒሲ ቦሉ መትነም አደባ አምቾ ፊዱጋ። ይሄኛው በምንድን ነው የምታወቀው? ዛሬ እንኳን ከቆጮ ዛሬ ተነቅሎ ዛሬ የሚበላ ይሄ ነው። አምቾ የሚባለው ይሄኛው ነው። አሁን ራሱ ተፈቆ በበስል ያዝባላል። ይሄ ያኛው ደግሞ በግምት እናቃለን፣ የምንሰራ እናቃለን። እዛው ተቆርጠው ወደዛ ምቀርና ወደዚህ ምቀር እናቃለን። እዚህ ውስጥ የወጣም ደግሞ የምመለሳል። ዛሬ እዚሁ ተመልሶ ምቀበራል። እንሞ ገማ ሳጅራ ገማ ሳጅ ይሄኛው ገማ ከዚህ የተቆፈረው ወደዛ ይሂድ እንጂ ተመልሶ ተደባልቆ እዚህ የምቀበር ዛሬ የምቀበር ተመልሶ አለ። ተሸክሎ ይቀመጣል። እሱ ባይኖር ይሄ አይበላም። ይሄ ቆጮ ይጠፋል እንጂ አፈር ይሆናል፣ እንጨት ይሆናል፣ አይበላም። ቶልቼን ኡሉታታሲሳ ከምብልቼሴ ቶልቹ ኢሳ በጣም ደስ ይላል። እንግዲህ አሁን እንግዲህ ቀጣይ ደግሞ እንዴት እንደሚሰራ እንዴት እንደሚፋቅ ደግሞ እንዲያሳዩን እንፈልጋለን። እኔና እሷ ደግሞ እንፍቃለን። የዚሁ ቦታ ስሙ ውሳቻ ይባላል። ውሳቻ? አዎ ውሳቻ። ከዛ ገማው ከዛ ይመጣል፣ ዱጋው ከዛ ይመጣል፣
አመቾ እዚ ቀጥቀጣል ከዛ ወደዚ ይቀበራልና እስከ 3 ሳምንት አይነካም ከ3 ሳምንት ወዲ ይወጥ እዚ ይወጣልና አሁን እንደገና ተመልሶ አየር ወስዶ ከዛ የተቀበረው ገማ እዚ ይመጣልና አንድ ላይ ደሞ ተጨምሮ ይቀበራል ከዛ አልቆ መጥቷል ማለት ነው ከዛ በተረፈ ከ3 ሳምንት በኋላ ደሞ አንድ 2 ሳምንት ቆይቶ አሁን አየር ይወስዳል ከዛ በሶስት ወር ይበላል ይወጣልና ይወጣልና ወደ ሰፈር ይሄዳል እዚያ ይሰራ ደሞ ወደ ቤት ጠጋ ብሎ ከዛ ነው የሚሰራው አሁን እንጀምራለን እሺ አንቺ ሩብ ያረሽ አይደለ ታንጂ እኔ የገረጠርኩ ነው አድ እግዚአብሔር በትብብር ነው አንቺ ደሞ ታንጂ አይደለም የኔን ፓርት ያዋ አሁን ፕሮግረስ አገናል አንተ አታገዝና ብቻ አሁን ይሄ መቀቀጥ ይሄ ነው ወደ ዱጋ ጉዞ እንጀምራለን እዚህ ቦታ ዱጋ ቦታ ነው እሺ ኦ እቺን ማን እ እቺንማ እንችላታለ ኦሬዲ እንችላታለ እቺንማ ብላለች እንደሆነ ተመልካቾችን አይታችኋል አይደለ ልምድ እንደዚህ ነው አይደል ቢው ሶስተኛ ባራተኛ ያለ አይደለ እንሞሽ ለሞከረሽ ከኒት መጀመሪያ ትይታሽ በቁመሽ መሰረት እንደዛ ብለሽኝ እንደሆነ እንዴም ይከብዳል መጣኑ ራሱ አነስ ያለችዋል እስቲ ለበስ ተለማመ ያ አረገ ትዲ ታዳ ነው ነው ያዳ ጎበዝ ችሎታል ስራት ፈጥሩኝ በጣም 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 ነው ያባዱ ወጥ ወጥ ያለ ጭብጨባ አድንቀናል አድንቀናል አቀብላለሁ እንኪ ዋሽል እሺ ታታለብ ሽልማት እሱን ግቢ ቀለ ያደክማል ያደክማል አዎ በጣም ያደክማል አስተንቀቀው ተራለ አቤት አያያዝ አይ ያለሽ ኃይል ያለሽ ኃይል ታይ እንጂ ታይ እንጂ ታይ እንጂ ታፈቆኩል ሰጠሽ ንስቲ ሲ ወይል ዳን አንቺ ጋር ግን በረም እንትም ብለ ነበር ታን ትንሽ አሳሳቢ አሳሳቢ ጉዳይ ላይ ነው ታከስራለሽ በዚህ አይነት አይሆንማ በጣም ሰዓት ማቀጥል ሰው ነኝ አሁን አንድ ተሞክሯል በሁለተኛው ይስተካከላል ብለን ገምተን አራ ላለቀ ነው ታክሽ ተራፋቂ እስከመጨረሽ በቃሽ በቃተበ ደግሞ በዚህ ነው ሞክረው እናግዛት መሰለኝ አቤት አይደለም ከዚህ ወረድ አለበት አንቺ ኦሬዲ በጅሽ ይሄ ፎ የቆጮ አፋፋቅ አይደለም ከበኋላ ወጣት ሊያዘልሽ ያው አገስኩ ልትይ ነው አይደለ ያለም አየ ጫን ጫን ምል ጫን ነው እንጂ ምንድን ነው ዋናውን መረቁ ዋናውን መረቁ የማክሳራ ማን ነው ጥሩ የፋቀው ጥሩ የፋቀው ይሁን ግን እኔ እንዴት ተልቆ እንደነበረ እኮ ነገር ይሄን ነገርልኛ ይስማኝ ብላለች ነው ሚሉ ያው እስካሁን የሰራ ነው ይሄን ይመስል ነበር ግን እንዴት ነው እጅሽ እንዴት ሆናል ድካም ነበረው በርግጥ በውሃችን ትንብለናል እሺ ሌላ ልጠይቅ የነበረው ከዚህ በኋላ ሌላ ፕሮሰስ አለው ሌላ የሚቀጥል ስርዓት አለው ወይስ ስራችን ሰርተናል አማማ ጎኔም ቦዳ ገማ ወጀነ ምቾ ጀነ ዱጋው ጀነ ከነቦዳ ዋንቲ አፉጅራ ወጂ ወርቄ ከሳ ማልቶ አፋ ኦምቶና ፎማ ከነቦዳ ወቅት በሁለት ሶስት ሳምንት እንትን ያረጋሉ ከዛ ደሞ ሁለተኛ ላይ አየር ያዝበዝዳሉ ከዛ በሶስት ወር ወደ ቤት ወስዶ ማብላት ብቻ ነው እንጂ ምንም አልቀራም ሴቶች እዚህ ላይ ድካማል ይሄ ከሰሩት አዎ የእጅ ስራ ነው የምትሰሩት በጣም ከሁሌ ድካማሉ አዎ ከሶስቱ ደግሞ ድካም ያለው ማፋቂያ ነው ከዚህ በተረፈ ደግሞ ነጌ ቆጮ ስራ ሲሰራ ነጌ ቆጮ ስራ ነው ግባል ባላችን ነው ይሄ ቆጮ ይጣፋል ወንድና ሴት
አንድ ላይ አድሩ። በጣም ደስ ይላል። ደስ ይላል። በጣም ደስ ይላል። እንግዲህ እኛም ሞክረናል፣ ድካሙ ትንሽ በትንሹም ቢሆን አይተናል፣ ትንሽ ተሰምቶናል። እንግዲህ እዚህ ድረስ ጋብዛችሁን ይሄንንም ስራ እንድናይ የእናንተንም ልፋት እንድናይ ስላደረጋችሁን እግዚአብሔር ያክብርልን እንላለን። በድጋሚ እንግዲህ መልካም በዓል ይሁንላችሁ ለሁሉም፣ ለወንጪ ማህበረሰብ በሙሉ መልካም በዓል ይሁን እንላለን። ተመልካቾቻችን፣ ይሄ በድጋሚ አርት ገበታ ፕሮግራማችን ነው። እንደምታዩት በጣም ደስ የሚል ቀን እየዋልን ነው። አሁንም ብዙ ነገሮች ተምረናል፣ በጣም ብዙ። ስለዚህ እናንተም ደግሞ ከኛ ጋር ሆናችሁ እየተማራችሁ እንደሆነ ደስ እያላችሁ እንደሆነ ተስፋ እናደርጋለን አይደለ? በጣም ቆጮን ከማሳው ከዚህ ወደ በኋላ ደግሞ እየበላ ነው። ይህንን ልምድ እንግዲህ አይታችኋል፣ ሙያውንም በደንብ ቀስማችኋል። እስቲ በዋነኝነት የተሰማችሁን ስሜት ማወቅ ፈልጋል። እንዴት ነበር? በእውነት በጣም ነው ደስ ያለኝ። መጀመሪያ ልክ ይህንን ነገር ሲሰሩ ስናይ እጅግ በጣም ያስደስታል። ነገር ግን የአካባቢው የወንጪ ነዋሪዎች፣ የወንጪ ነዋሪዎች ብቻ አይደሉም፣ በእርግጥ በብዙ ቦታ ላይ የሚገኙ ይህንን ስራ የሚሰቱ ሴቶች፣ እናቶቻችን፣ እህቶቻችን፣ የእኛ ኩዮች ምን ያህል እንደሚያደክም ስራውን ቢያዩት፣ ግን ምን ያህል ደግሞ ጠንካራ እንደሆኑ ደግሞ ቢያዩ ደግሞ እሱ ደግሞ አስደሳች ነው ይበልጥ። አንቺ ምን ተሰማሽ? ለኔም እንዳልሽ እውነት ለመናገር ሄጄም ስለማላቅ አይቼም ስለማላቅ በጣም ደስ ብሎኛል። አዲስ ነገር ነው የተማርኩት። ከዛም ደግሞ እንዳለፈ ደግሞ ብዙ ጊዜ የማናወራው ነገርም ቢሆን ሴቶች እና እናቶች ማለት የቤተሰብ ባክቦን ነው የሚለው ፈረንጅ አይደለ፣ ዋና የጀርባ አጥንት ናቸው። ና ዛሬ የሰራ ነው በትንሹ አይተ ነው እንኳን ትንሽ አብክቶናል። ስለዚህ ቀኑ ሙሉ መስራት ይሄን ሊታሰበኝ የማይችልም። ስለዚህ እሱን ራሱ መውሰዳችን ትልቅ ነገር ነው። ትንሽ ስራ ማየታችን ጥሩ ነገር ነው። ስለዚህ እኔ በጣም ደስ ብሎኛል። እናንተም ደግሞ እንደተሰደደሰታችሁ በጣም ተስፋ እናደርጋለን። ግን ይሄንን በዚህ አጋጣሚ ደግሞ የእነሱ ጥንካሬ ብቻ ሳይሆን ምን ያህል ይሄንን ትራዲሽን ይሄንን ባህል ላለፉት አመታት ምናልባት በመቶ አመታት የሚቆጠር ሊሆን ይችላል። ና ቆጮ ብቻ አይደለም ሌሎች ስራዎችም ላይ ይዘውት የመጡት ነው። ጠንካራ ሆኖ አቆይተውታል። ና አሁንም ቢሆን እኛ ማበረታታት መቻል አለብን። እንደገና ደግሞ እውቅና ሊሰጣቸው የሚገባል እነዚህ እናቶች እህቶቻችን። ና እሱንም ያው በአርቲስት ገበታ ስም እንግዲህ ያየነው አለ። ሰዎች ደግሞ መጥተው እንዲጎበኙ ደግሞ እናበረታታለን ማለት ነው። በደንብ እንገፋለን። እንዳልሽም ደግሞ እውነትሽም ነው፣ መዘለል ያለበት ነገር አይደለም። ብዙ ነገር ይረሳል። ብዙ ነገር አገር ሲቀየር፣ ግሎባላይዜሽን ሲመጣ፣ ዓለም ስትዋሃድ እንደ አንድ ብዙ ነገራችን እየረሳን ነው እና እዚህ ድረስ እንደዚህ መኖሩ ራሱ ማቆየታቸው እና እኛም ደግሞ ማየት መቻላችን ትልቅ ነገር ነው። በጣም ለእኛ በተለይ መባረክ ነው ከምንም ነገር በላይ እና በጣም የሚያስደስት ስራ ነው የሚሰሩት። የረሳ ነው ሰው አለ ከጀርባችን እንግዲህ። ቢኒ ምን ተሰማ? እንግዲህ ሴቶቻችንን ስራ አይተሃል፣ እኛም ሞክረናል። ትንሽ የእኛን እንኳን ተወው እና በእነሱ ምን ተሰማ? አይ እናንተም በጣም ጎበዞች ናቸው። እኔም ለመጀመሪያ ጊዜ ነው ስታዘብ እና እንደ አዲስ የመታዘብ ልምድ አይቻለሁኝ። ከዚህ በኋላ እንዴት ሰዎች ይፍቃሉ የሚለውን ነገር ለመዳኘት በጣም ቀላል ነው ይኛል ማለት ነው። ግን በአጠቃላይ ስራው በጣም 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 አድካሚ ነው፣ ከባድ ነው። ስንወርድ ራሱ የነበረው መንገድ በጣም የሚገርም ነው፣ ቁልቁለት ነው ምናምን። ይህንን ሁሉ ተችሎ ነው እንግዲህ እየተሰራ ያለው ማለት ነው። እና እናቶቻችን እንግዲህ እድሜ ጤና ይስጣችሁ። የገና በዓል የሰላም የፍቅር የጤና እንዲሆንላችሁ እመኛለሁኝ። በጣም ደስ የሚል አክብሮት የተሞላው መስተንግዶ ስላደረጋችሁልን በጣም አመሰግናለሁ። ልጆቻችንንም ሙያ ስላስተማራችሁ እናመሰግናለን። ሌላ ማለት የምፈልገው ነገር ምንድን ነው፣ እኛ ይህንን ፕሮግራም እንግዲህ በወንጪ መተን ገናን ስናከብር ገናን ለማክበር ብቻ አይደለም፣ በጣም ብዙ ከውጭ ሀገር የሚመጡ እንግዶች አሉን፣ ዳያስፖራዎች አሉን እና ኢትዮጵያውያን ናቸው። እነሱ መጥተው እዚህ ኢንቨስት ማድረግ እንዲችሉ ሰዎቹን እንዲያዩ ቱሪዝሙ ላይ እንዲስፋፋ ማድረግ መቻልም አለባቸው። ለዛ ነው ከኦሮሚያ ባህልና ቱሪዝም ቢሮ ጋር አብረን እየሰራንም ያለ ነው ማለት ነው። እና እጅግ በጣም አድርገን እናመሰግናለን ስለተባበራችሁን፣ ቤታችሁ ድረስ ጋብዛችሁ እንግዲህ ስላበላችሁን፣ ስላጠጣችሁን፣ በዓልን አብረናችሁ እንድናሳልፍ ሀሴት ደስታ የተሞላበት በዓል እንዲሆንልን ስላደረጋችሁን እጅግ በጣም እናመሰግናለን። መልካም በዓል በድጋሚ። መልካም በዓል በድጋሚ። አዎ እነሱም ደግሞ ስራ ይዘዋል። ስራ አስቁመን ነው እንደሆነ ያሳዩን ያለ ነው። ስለዚህ እኛም ደግሞ ቦታ እንስጣቸው ነው። ስለዚህ እንሂድ። ተመልካቾቻችን እንደተለመደው አብራችሁን ትሄዳላችሁ። ፕሮግራማችን በዚህ አያልቅም። በድጋሚ እንኳን አደረሳችሁ። አሲናበል አሲናገናዬ ዮሃ አሲናበል